ስርዓትን ቆራጥነትን ጅግንነትን በሐደ በመውሃት አቦባራ ላይ ምናት ይዝቆው ወንጭ ወተፈጦ ብዙህ ተዛራባይ አይቆና ሐጥሩ ንጥሩ መጣፍ ይዝዘ ናብነት ለናሎ ከለጥቀ እንዳተቀረና አንኮለና የፈፈሰራው ይዝ ብልካ ከምዝበለ ሎማዓቲ ሐመድ ዘበን አይናርይ ስለዚህ ሆነ ይኩላህና ሐመድ ዘበ ልበገስ በለ ኩላህና ሐረፍ ነይ ሐረፍ ዘሰራው ኩ ታይብና ለረብ ጥላይ ዘሆነ ጽዩ እዚ ብዝፈለው